ጤና ይስጥልን ክብራትና ክብራን የኢቤስ ቴሌቪዥን ተመልካቾች እንደምንላችኋል የኢቤስ አዲስ ነገር የዕለት አሙስ የኩለ ቀን ዜናዎች ከዚህ ሰዓት ጀምሮ ድናንተ መድረስ ይጀምራሉ ይድነቃቸው ብርሃኑ ነኝ ቆይታችሁ መልካም እንዲሆን ተመኝተናል በህዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ ከማዕከላዊ መጋዘኖች ወደ ክልል ዩኒየኖች የሚገባው የአፈር ማዳበሪያ በአፋጣኝ ወደ አርሶ አደሩ መሰራጨት እንዳለበት አሳስቧል ቋሚ ኮሚቴው ይህንን ያሳሰበው ከግብርና ሚኒስቴር አምራች ጋር የአፈር ማዳበሪያዎች አቅርቦትና ስርጭት እንዲሁም ደግሞ የመስኖ ጽንዴ ልማት ስራዎችና የምህር ዝግጅትን አስመልክቶ በአማራ በኦሮሚያ በደቡብ ና በሲዳማ ክልሎች የቁጥጥርና የመስክ ጉብኝት ግብረ መልስ ላይ ውይይት ባካሄደበት ወቅት ነው በዚሁ ጊዜም የቋሚ ኮሚቴው አባላት በአራቱ ክልሎች የመስክ ጉብኝትና ክትትል ባደረጉበት ወቅት የታዘቧቸውን ጉዳዮች በማንሳት በተለይም የማዳበሪያ አቅርቦትና የበጋ መስኖ ስራን በተመለከተ ሊወሰዱ ይገባቸዋል የሏቸውን ርምትና የማስተካከያ ነጥቦችን አንስተዋል ቋሚ ኬሚቶ የመስክ መልከታ ካካሄደባቸው አራት ክልሎች ውስጥ በተወሰኑት የአፈር ማዳበሪያ ስርጭቱ የተሻለ ሲሆን በሌሎች ክልሎች ግን የአፈር ማዳበሪያው ከማዕከላዊ መጋዘኖች ወደ ክልሉ ዩኒየኖች ቢደርስም ለአርሶ አደሩ በፍጥነት ከማሰራጨት አኳያ መዘግየቶች እንዳሉ የቋሚ ኮሚቴው አባላት መታዘባቸውን ውይይቱ ላይ አንስተዋል ሲል የግብርና ሚኒስቴር በማህበራዊ የትስስር ገጹ ላይ አስታውቋል የመሬት ይዞታን በማረጋገጥ በካዳስተር ስርዓት ለመመዝገብ መዘጋጀቱን የአዲስ አበባ ከተማ አስተዳደር የመሬት ይዞታና መዝገባ መረጃ ኤጀንሲ አስታውቋል ዘንድሮ ለአምስተኛ ጊዜ የሚካሄድ ነው የተባለው የመሬት ይዞታ ማረጋገጥ ስራ ለሚኩራ ክፍለ ከተማ በስተቀር በአስሩም ክፍለ ከተሞች በሚገኙ 25 ቀጠናዎች እንደሚከናወን ና ከዚህ ቀደም የመሬት ይዞታዎችን በካዳስተር ያላስመዘገቡ ነዋሪዎችም መረጃዎቻቸውን ለሚቀጥሉት ተከታታይ 15 ቀናት ማዘጋጀት እንደሚችሉ ተነግሯል ማረጋገጥ ስራ በሚደረግባቸው በነዚህ ቀጠናዎች ምንም አይነት የስም ዝውውር ሆነ ከመብት ክልከላና ና ላፊነት ጋር የተያዙ አገልግሎቶች እንደሚቆሙ የተነገረ ሲሆን ይህም መረጃዎች እንዳይዛቡና ስራው ሳይጠናቀቅ ማሻሻዮች መደረግ ስለሌለባቸው እንድንም ተጠቁሟል ምዝገባው ከሚያዚ አምስት እስከ ጳግሜ አምስት ቀን ለአምስት ወራት ይከናወናል የተባለ ሲሆን ከ22000 በላይ ይዞታዎችንና ከ40000 በላይ የጋሪያ መኖሪያ ቤቶችን በመስክና በሰነድ አረጋግጠው በካዳስተር ስርዓት ለመመዝገብ መዘጋጀቱን ኤጀንሲው ገልጿል ሰነዳቸው በህግ ክርክር ውስጥ ያለካሉም ጉዳያቸው በፍርድ ቤት የሚቀጥል ይሆናል ያለው ኤጀንሲው ለይዞታ ማረጋገጥ የተመረጡ የሚወርዱ ወረዳ ና ሰፈሮች የትኞቹ ናቸው የሚለው ዝርዝር መረጃ በአዲስ ዘመንና በሪፖርተር ጋዜጦች እንዲሁም ደግሞ በኤጀንሲ ጽፈት ቤቶችና በተቋሙ ማህበራዊ ሚዲያ ለህዝቢፋ እንደሚደረግም አመልክቷል የኢትዮጵያ አደጋ ስጋት አመራር ኮሚሽን የተባበሩት አረብ ኤምሬትስ መንግስት በኢትዮጵያ በተከሰተው ጦርነትና ድርቅ ለተጎዱ ዜጎች የላካቸውን 114400 ኪሎ ግራም ምግብና ምግብ ነክ ያልሆኑ ቁሳቁሶች ተረክቧል እርዳታዎቹን የተረከበው የኢትዮጵያ አየር መንገድ ድጋፎቹ ለተጎጆቹ እስኪደርሱ ድረስ ለሚሰጡ አገልግሎት ሊከፈል የነበረውን ከ25 ሚሊየን ብር የሚበልጥ ክፍያ ለበጎ አድራጎት ስራ ሲል መሰረዙ የተነገረ ሲሆን ይህም ማህበራዊ ኃላፊነትን ለመወጣት የተወሰደ እርምጃ መሆኑን የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው ተናግረዋል እነዚህ ድጋፎች ወደ ኢትዮጵያ ከገቡ በኋላ በተለያዩ በሰነድ አለመሟላት የተነሳ በአየር መንገዱ ለተወሰነ ጊዜ ተቀምጠው እንደነበር የጠቀሰው የአደጋ ስጋት አመራር ኮሚሽን የተሰረዘው 25 ሚሊዮን ብር በላይ የሆነ ገንዘብ በዚህ ጊዜ ውስጥ እቃዎቹ ደህንነታቸው በተጠበቀ መልኩ እንዲቆዩ የሚከፈል እንደነበረም አንስቷል የአየር መንገዱን በጎ ተግባር ያመሰገኑት የኮሚሽኑ ምክትል ኮሚሽነር አቶ አይደሩስ ሀሰን ድጋፎቹ በቅርብ ጊዜያት ውስጥ ጉዳት ለገጠማቸው ዜጋዎች እንዲዳረስ እናደርጋለንም ብለዋል ከኢድ እስከ ኢድ ጥሪን ተቀብለው ወደ ሀገር ቤት ለሚመጡ ኢትዮጵያውያን ትውልድ ኢትዮጵያውያን የኢትዮጵያ ወዳጆች የሚያገለግል ጊዜያዊ መመሪያ መዘጋጀቱ ተገልጿል ከኢትዮጵያ ዲያስፖራ ኤጀንሲ ያገኘነው መረጃ እንደሚያመለክተው ከሆነ መመሪያው ከኢድ እስከ ለመታደም ወደ ሀገራቸው የሚመጡ ዜጎች ከመታወቂያ ከፓስፖርትና ና ከተያዥ ጉዳዮች ጋር መንገላታት እንዳይገጥማቸው ታሳቢ ያደረገ ነው በኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ አማካኝነት የተዘጋጀው ይኸው መመሪያ የጉዞ ሰነድ የሌላቸው በዚህ ጊዜ ወደ ኢትዮጵያ መምጣት እንደማይችሉ የሚያትት ሲሆን የፓስፖርት አገልግሎትም በኦንላይን እንደሚሰጥና አመልካች ግለሰቦችም ከ15 ቀን ባነሰ ጊዜ ውስጥ ማግኘት እንደሚችሉ ተነግረዋል። ከዚህ በተጨማሪም የታደሰም ሆነ የአገልግሎት ጊዜው ያለፈበት የትውልድ ኢትዮጵያዊ መታወቂያ ያላቸው ዜጎች ወደ ኢትዮጵያ መግባት ይችላሉ ያለው ኤጀንሲው መታወቂያውን ግን በእጃቸው መያዝ ይጠበቅባቸዋል ብሏል አንድ ሺ 83 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው መመለሳቸው ተነግረዋል። የሴቶችና ማህበራዊ ጉዳይ ሚኒስቴር በማህበራዊ ትስስር ገጹ ዛሬ ባወጣው ጽሁፍ እንዳመለከተው በሶስት ዙር በተከናወነ ዜጎችን ከሳውዲ አረቢያ የመመለስ ስራ ብቻ ቁጥራቸው 183 ኢትዮጵያውያን ወደ ሀገራቸው መመለስ መቻላቸውን አስታውቋል ከተመላሾቹ ውስጥ 330 ሴቶች 8 ህጻናትና ቀሪዎቹ 673 ወንዶች መሆናቸውም የተጠቆመ ሲሆን ተገቢውን ድጋፍና እንክብካቤ በማድረግ ወደ ተዘጋጀላቸው ማረፊያ እንደሄዱ መደረጉንና እስካሁን ድረስ በተከናወነው ዜጎችን የመመለስ ስራም አጠቃላይ ቁጥራቸው ከ8500 በላይ የሆኑ ኢትዮጵያውያን እንደተመለሱም ተገልጿል